سلكاتشون بتشا بمتكم اندزي عينت فيديوچن ايديت ماارك تشلالاچو اني مسكزاري درس كسرواچو فيديوچ هي بتام رجم فيديو نو ميونو يتلايو فيديوچن تيك توك لاي بوست سارق انديت نو انزين فيديوچ ايديت متارغو ميل يتلايو تياقيوچ اگني نبره تقلالا تيك توك لاي متاياچون فيديوچين بسلكي نو ايديت ماارغاچو سلازي اندو ني تيك توك فيديوين انديت ايديت اندمارك كمجمريا اس كمچرشا جبرو ياندانوان نغر منم نغر سال چمر سال قنس አሳያችኋለሁ እንዳልኳችሁ በጣም ረዘም ያለ ቪዲዮ ነው የሚሆነው ይሄንንም ያረኩበት ምክንያት እንግዲህ ብዙዎቻችን የተለያዩ ኢኩዊፕመንቶች ላይ ኖሩን ይችላሉ ኮምፒውተር ላይ ኖሩን ይችላል ግን በጣም ኳሊቲ ያለው ቪዲዮ ኤዲት ማድረግ እንደምንችል ለማሳየት ነው አሁን መታየት ጠቅላላ እዚህ ቪዲዮ ላይ መታየት ጠቅላላ ሁሉም ነገር በስልክ ተሰርቶ ያለቀ ነገር ነው ስለዚህ ብዙዎቻችሁን ኢንስፓየር ያረጋል ብዬ አስባለሁ ወደ ቪዲዮው እንሄዳለን ይመቻችሁ የመጀመሪያ ካፕከታችንን እንከፍታለን እንደዚህ አይነት ስክሪን ይመጣልናል እንደዚህ የተለያዩ ፕሮጀክቶች እኔ ከዚህ በፊት የሰራሁት ናቸው እናንተ ጋር ምንም ላይኖር ይችላል ኒው ፕሮጀክት ላለው እዚ ላይ መጀመሪያ የቀረጽኩት ቪዲዮ አለ የቀረጻችሁትን ቪዲዮ የቱ ጋ ነው ያለው እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ በቀላሉ ይሄንን አስገባለሁ አሁን ኢፌክቴ የቱ ጋር እንደሚጀምር ለሞሰን እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ እዚህ ጋር አቆማለሁ እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ ሚለው ላይ አረጋለሁ ከዛ በኋላ እዚህ ጋር ኦቨርሌይልና ከጀርባ ማስገባውን ባክግራውንድ አመጣለሁ እዚህ ጋር አለ ይሄንንም ከፈለጋችሁ ቴሌግራም ላይ ድሮፕ አረግላችኋለሁ ፎቶ ሚለው ውስጥ ገባና ይሄንን ባክግራውንድ ተጠቀማለሁ ኦኬ ከዛ በመቀጠል የመጀመሪያው ላይ ምልክት አድርገን ይሄንን ዱፕሊኬት እናረጋዋለን copy ወይም duplicate ሚል ይመጣል እዚህ ጋር duplicate አረጋዋለሁ ከዛ ሁለተኛ ያረኩትን select አረግና እሱን ምን አረጋዋለሁ overlay እንዲሆን አረጋዋለሁ ከዛ ወደ ታች አወርደውና እዚህ ጋር ከታች በዚህ ትክክል እንዲሆን አረጋዋለሁ ማለት ነው ጥሎ ምን እናረጋለን ይሄኛውን ባክግራውንዱን ሪሙቭ እናረጋለን ባክግራውንድ ሪሙቭ ላይ ገብተን እኔ እስኪ አውቶ ባክግራውንድ ሪሙቭ አለበለውና በሰነ ስርዓት ከቆረጠልኝ እናያለን ምንም አይልም አሪፍ ነው በደንብ ነው የቆረጠልኝ እሺ ስለዚህ እንደዚህ አይነት ቪዲዮናል እስከዚህ ድረስ ነው ምን ተጠቀመው እቺኛውንም ከነዚህ እኩል እንድትሆን አረጋታለሁ እሺ ሁለተኛ ላይ እናረጋው እንግዲህ ይሄንን ባክግራውንዱን አኒሜት ማድረግ ነው ባክግራውንዱን አኒሜት እናረጋዋለን ይሄንንም ለማድረግ እዚህ ባክግራውንዱ ላይ ሁለተኛው ሌየር ላይ ምልክት እናረጋግና በተሻለ መጠን እዚህ ቲዩቶሪያል ስታሳይ በጣም ትፈጥናለህ ስላላችሁኝ በደም ሁሉም ሰው ፎሎ እንዲያረጋው በስልካችሁ እንደዚህ እንድትሰሩ በተቻለ መጠን ቀስ ይያልኩ ነው እንተንምለው እዚህ ጋር ማስክ የሚላለ ማስክ እንነካለን ከዛ በኋላ እዚህ ጋር ሆሪዞንታል የሚለውን ክሊክ በማድረግ ማስካችንን አሁን ይሄ እንደምታዩት እንደዚህ አይነት ነገር ነው አይደለ እኔ እንደዚህ በሁለት እጃችሁ ይዛችሁ እንዲ መገልበጥ ወደ ላይ በስልክ ኤዲት ማድረግ በጣም ከባድ ነው የሚሆነው ይሄን እንደዚህ ገልበጥ ነገር ታረጉትና አሁን ይሄንን አኒሜት ለማድረግ ነው የምንሞክረው
የሆነ ሰዓት ጀምሩ እንደዚህ እንዲወጣ ማለት ነው እና ትንሽዬ እንደዚህ ጂየ ላይ ጂኛ አሮ ቀስት ነገሯን ይዛችሁ እንደዚህ ስታረጉት እንደዚህ አይነት ኢፌክት ይፈጥራል ትንሽ እንደዚህ ነገር እናረጋውና ወደ ታች አውርደ ነው ምን እናረጋለን አሁን አኒሜት እናረጋዋለን ማለት ነው የቪዲዮአችን መጀመሪያ ላይ በመውሰድ ቺ ፕላስ ምልክቷን በመንካት ኪፍሬም እናረጋለን እንደዚህ ሲል ትንሽ አንድ ኪፍሬም ትንሽ ከፍ እንደዚህ ወደ ላይ እዚህ አይነት ቪዲዮ ትንሽ ከፍ አርገን እንደዚህ ነገር እንጨርሰዋለን እቺ እንትኗ ትንሽ ስለበዛች ከዚህ ቀነስ አረጋታለሁ ትንሽ ከፍ አርጌ እንደዚህ ነገር ይሆናል ማለት ነው ሞር ስሙዝ የሆነ ትራንዚሽን እንዲኖረው እዚሁ አኒሜሽን ኪው ላይ እንዳለች ከጎን ያለችው ግራፍ ነገሯን በመንካት ኢዚ ኢን አንድ የሚለውን አረጋለሁ ከዛ በኋላ እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፍ እንደዚህ አይነት ነገር እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት አሁን እዚህ ጋር ትንሽ ኪፍሬሙ ስላላስደሰተኝ ምን አረጋለሁ በተቻለ መጠን ፈጠን እንድል ይሄኛውን ኪፍሬም ማይነስ የሚለውን በመንካት አጠፋዋለሁ ይሄኛውንም ማይነስ ብዬ ላጥፋውና እንደዚህ አይነት ሲል ኢፌክቱ እንዲጨርስ ማለት ነው እንደዚህ አይነት ሲል እንዲጨርስ ነው የምፈልገው ስለዚህ እቺኛውን ማጠፋትና እንደዚህ አይነት ቪዲዮ እንደዚህ አይነት ሲል እንዲጨርስ ነው የምፈልገው እንደዚህ አረጋለሁ ከዛ እስኪ ኢዚ እንደዚህ አይነት ቪዲዮ ለምን አረጋለሁ እስኪ አሁን እንየው እንደዚህ አይነት ቪዲዮ በስልካችሁ ብቻ እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት እንደዚህ አይነት ቪዲዮ በስልካችሁ ብቻ እሺ እዚ ደርሰናል አሁን ይሄንን የበለጠ የሆነ ትንሽ ስሞክ ነገር ኢፌክት እንጨምርበታለን ምን አረጋለሁ ባካረግና እዚህ ጋር ኢፌክት የሚልፈልግና ኢፌክት የሚል የቱ ጋር ነው ያለው ይሄንን ቪዲዮ ምንም ኤዲት ሳላረግ ነው ፖስት ማረገው በደንብ ፎሎ እንድታረጉ ኢፌክት የሚለውን መርጥና ቪዲዮ ኢፌክት ከዛ እዚ ሰርች በተን ላይ ስሞክ ብዬ ሰርች ላርክ ስሞክ የተለያዩ የ ስሞክ ኢፌክቶች ይኖራሉ ግን እዚህ ጋር ሊመጣልኝ አልቻለም መፈልገው እስኪ ስሞኪንግ አልኩት ኦኬ እዚህ ጋር አሁን የተለያዩ እንትኖች አሉ አት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ በቀላሉ ኦኬ እስኪ ይሄኛውን እንሞክረው አት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ በቀላሉ አት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ በቀላሉ አት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ በቀላሉ እስኪ ይሄ ስሞግ የሚለውን ልምረጣውና እሱን ይሄንን እመርጣለሁ አይቼ በኋላ አት ቪዲዮ በስልካችሁ ብቻ ማዘጋጀት አላርገው ስፒዱን ስሎ ነው አት ቪዲዮ በስልካችሁ ብቻ አት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ በቀላሉ እንደዚህ ላርገው 20 ነገር ላርገውና ኦኬ አዳረግ ነው ማለት ነው ይሄን ኦኬ ካረግን በኋላ ስሞኳን እዚህ ጋር ታገኛታላችሁና እዚህ ጋር ምን እናረጋለን ቀጥታ ከቪዲዮአችን እኩል እናረጋዋለን ስሞክ የሚለው ላይ ክሊክ አርገን ኢፌክታችን የቱ ጋር አፕላይ እንደሚሆን እዚህ ጋር ኦብጀክት የሚለው ውስጥ እንገባና ምን ፈልገው እዚህ ጥቁሩ ባክግራውንድ ላይ ነው ስሞኩ እንዲሆን ምን ፈልገው ስለዚህ
እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ ነገር ይሆናል። ኦኬ ስሞኳን አሁን ቦታ ለማስያዝ ነገር እዚ ጋር አብሮ እንዲመጣ እንሞክረው እስኪ ለሲ እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ ይሄኛውን ስሞክ አልወደድኩትም። ይሄንን እስኪ ዲሌት አረጋውና ሌላ ስሞክ ኢፌክት ልፈልግ። ከማዘጋጀት ከፈለጋችሁ በቀላሉ ላሳያችሁ። ከማዘጋጀት ከፈለጋችሁ በቀላሉ ላሳያችሁ። በጣም ብዙ አይነት የስሞኪንግ እንትኖች አሉ። ኦኬ ያው ከማዘጋጀት ከፈለጋችሁ በቀላሉ ላሳያችሁ። አንዱን ልሞክረው። ከማዘጋጀት ከፈለጋችሁ በቀላሉ ላሳያችሁ። እሺ በቃ ይሄ ይሄኛውን ስሞክ የሚለው ከማዘጋጀት ከፈለጋችሁ በቀላሉ ላሳያችሁ። ሞክረውና እንደቀደሙ እናረጋለን። ይሄንን ክሊክ አድርጌ ኦብጀክት የሚለው ላይ ሁለተኛው እንደዚህ አይነት ቪዲዮ በስልካችሁ ብቻ አረጋለሁ። ስሞኩ ልክ ከእንትኑ ጋር እንዲጀምር ስለምፈልግ እሱን አጀስት አረጋለሁ። እንደዚህ አይነት ነገር እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ ስሞኩን ረዘም ማድረግ ይቻላል እስከምት እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ እስከምትለው ድረስ ነው እኛ የምንፈልገው። እዚህ ጋር እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ ይሄን ይመስላል ማለት ነው። ሶፋር ሁለተኛ ላይ እንግዲህ እዚህ ጋር ምንድነው የምናደርገው? ይሄ እንደዚህ ካረቀ በኋላ እዚሁ ላይ ሞር እንትን እንዲል ኦዲዮ ላይ በመግባት ሳውንድ ኢፌክት እንጨምርበታለን። እዚህ ጋር ስሞክ ብለን እንትን ብንል የተለያዩ ሳውንድ ኢፌክቶች ይኖራሉ። ይሄ በርኒንግ ፋየር የሚለውን ላርገውና እዚህ አካባቢ እስኪ እንደዚህ አይነት እዚህ ጋር አካባቢ እንዲጀምር ባረገው እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ በቀላሉ ላሳይ። ኦኬ ሶ ፋር አሪፍ ነው። አሁን ምንድነው እዚህ ጋር ቀደም ዱፕሊኬት ያደረግናት እቺኛዋ ሳውንድ እና ይሄኛው ሳውንድ እና የላይኛው ሳውንድ ሁለት ሳውንድ ነው ያለ ማለት ነው። ስለዚህ አንደኛውን ሳውንድ ቮሊዩሙን 0 እናደርጋለን። ከዛ ጋር እንትን ብሎ የሆነ ደብል የሆነ ቮይስ እንዳናገኝ ማለት ነው። እስኪ እንስማው። እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ እሺ፣ የመጀመሪያውን ፓርት ጨረስን። አሁን ከዚህ በኋላ ያለው ላይ ደግሞ ምን አይነት ነገር ነው ማስገባት ያለብን? ያው ብዙ ጊዜ ቪዲዮ ኤዲት ስናደርግ ከምናወራው ነገር ጋር የሚገናኙ ነገሮችን በደንብ ግራፊክስ በሆነ መልኩ ማሳየት ብንሞክር የበለጠ ኦዲየንስን ካች ማድረግ ይችላል ማለት ነው። እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ ቀላሉ ላሳያችሁ። አሁን እያያችሁ ያላችሁት ሙሉ ቪዲዮ በስልክ ሪከርድ ተደርጎ በቀላሉ ላሳያችሁ እዚህ ጋር ምን እናደርጋለን? በቀላሉ ላሳያችሁ የሚለው እቆርጠዋለሁ። አሁን እያያችሁ ያላችሁት ሙሉ ቪዲዮ በስልክ ሪከርድ ተደርጎ በራሱ በስልኬ ካፕከት ላይ ኤዲት ያደረኩት ነው። እሺ
አሁን ያያችሁት ቪዲዮ በስልክ ሪከርድ ተደርጎ በራሱ ስልኬ በስልክ ምናብ ምናብ የሚለውን ለሱ ምን አይነት አይዲያ አሁን ያያችሁ ያላችሁት ሙሉ ቪዲዮ በስልክ ሪከርድ ተደርጎ በራሱ በስልኬ ካፕከት ላይ ኤዲት ያደረኩት ነው። አሁን ያያችሁ ያላችሁት ሙሉ ቪዲዮ በስልክ ሪከርድ ተደርጎ አሁን ያያችሁ ያላችሁት ሙሉ ኦኬ፣ ይሄ ካት ያረኩትን ልተውና ምን እናረጋለን? በቀላሉ ላሳያችሁ። አሁን ያያችሁ ያላችሁት ሙሉ ቪዲዮ በስልክ ሪከርድ ተደርጎ አሁን እያያችሁ ያላችሁት ሙሉ ቪዲዮ የሚለው ላይ ያያችሁ ያላችሁት ሙሉ ቪዲዮ በስልክ ቪዲዮ በስልክ ሙሉ ቪዲዮ ቪዲዮ የሚለው ላይ ከታረግና እቺን ደግሞ እስኪ በምን አይነት መልኩ እንትን እንበላት። ለዚህ ምንድን ያለኝ አሁን እያያችሁ ያላችሁትን ሙሉ ቪዲዮ በስልክ ምናምን በሚለው የሆነ ስልክ ውስጥ እየታየ ነገር የሚሆን ኢፌክት ለመጨመር እንሞክር። ለዚህ ምንድን ነው እዚህ ጋር የተለያዩ ቴምፕሌቶች ማግኘት እንችላለን። ኦቨርሌ የሚለውን በመንካት አድ ኦቨርሌ እንላለን። ከዛ እዚህ ስቶክ ቪዲዮ ላይ ግቡና የተለያዩ እንግዲህ እንትኖች አሉ። ግሪን ስክሪን የሚለው ላይ ገብተን የሆነ ስልክ ውስጥ ለመክተት ነው። ስልክ ውስጥ ፍሬማችን ስልክ ውስጥ እንዲገባ ለማድረግ ይሄንን እናርገው። ለምን ይሄን አናርገው? ይሄንን እናርገው። እሺ፣ አዳረኩት። መጀመሪያ አኒሜት ከማድረጌ በፊት ይሄንን ዙም አርጌ ከኔ ቪዲዮ ጋር ማች እንዲያረግ አረገዋለሁ። ከዛ በፊት ግን የሆነ እንደዛ ከገባ በኋላ እንደዚህ የሆነ ፓን ነገር እንደዚህ ፓን ነገር እንዲያረግ አኒሜት አረገዋለሁ። ስለዚህ እዚች ጋር ነገር እንደዚህ ላርገውና ምንፈልገው እስከዚህ ድረስ ስለሆነ እዚህ ጋር ከት አረገዋለሁ። እዚህ ጋር ከት አረገዋለሁ። ይሄንን አልፈልግም። ይሄን ዲሌት እናረጋለን። ይሄ ከዚህ ጋር እኩል እንዲሆን። ኦኬ፣ ጋጀት ከፈለጋችሁ በቀላሉ ላሳያችሁ። እሺ፣ አሁን ምንድነው የምናረገው? የዚህኛውን ሁለተኛውን ግሪን ስክሪን ባክግራውንድን እናጠፋለን። እዚህ ጋር ባክግራውንድ ሪሙቭ የሚለው ውስጥ ገብተን ክሮማኪ ከለር ፒከር አድርገን ችን ፒክ እናደርጋለን። ከዛ ኢንቴንሲቲውን ክሊክ በማድረግ ኢንቴንሲቲውን እንደዚህ ወደ 50 አላደርገው። ከዛ ሻዶ እንደዚህ ወደ 40 ነገር ላደርገው። አሁን እንደምታዩት የመጀመሪያ ቪዲዮ አለ እዚህ ጋር። ስለዚህ አሁን ምንድነው ይሄን ቪዲዮን እዚህ ውስጥ አኒሜት አድርጌው እንደዚህ ማለት ቁጭ እንዲል ስልክ ውስጥ እያየኝ እንደሆነ እንዲመስል እንደዚህ ነገር አረግናት ማለት ነው። ከፈለጋችሁ ይሄንን ምን ታረጋላችሁ የሆነ ሌላ አይነት ከለር መስጠት እንችላለን። ላይክ እዚህ እንትን ውስጥ ገብተን እዚህ አጀስትመንት ውስጥ ገብተን ለየት ያለ የሆነ ከለር እንዲኖረው ማድረግ እንችላለን። ቴምፕሬቸሩን ሞቅ ነገር አድርገን ከእጁ ከልጁ ከያዘው ትንሽ እንዲቀየር ወይም ደግሞ ምን እናረጋለን ሜቢ ብላክ ኤንድ ዋይት ነገር ብናረገውስ ሳቹሬሽኑን ቀነስ አድርገን ብላክ ኤንድ ዋይት ነገር እናርገው። ያ ዲስ ኢስ ፋይን። ኦኬ፣ ከፈለጋችሁ በቀላሉ ላሳያችሁ። አሁን እያያችሁ ያላችሁት ሙሉ ቪዲዮ በስልክ ሪከርድ አሁን ያያችሁ በቀላሉ ላሳያችሁ አሁን እያያችሁ ያላችሁት ሙሉ ቪዲዮ በስልክ ሪከርድ። እሺ፣ አሁን ምንድን ነው የምናደርገው?
ሁለቱም ላይ መጀመሪያ ላይ ክሊክ እናረጋለን ኪፍሬም አስራለሁ ከዛ ታች አረጋለሁ ኪፍሬም አስራለሁ ከዛ የተወሰነ ፕሌ እንዲያረግ እዚ ድረስ እናረጋውና አሁን የታችኛው ላይ ነው ያለሁት የታችኛው ላይ ነው ያለሁት እንደዚሁ እንዳለ ትንሽ እንዲንቀሳቀስ አረጋለሁ ከዛ የላይኛው ላይም ክሊክ አረግና እንደዚሁ እንዳለ ትንሽ እንዲንቀሳቀስ እናረጋለን ማለት ነው። ፍሬማችንን ሳይለቅ እንደዚህ ነገር እንዲሆን እናረጋለን። እስኪ ነው ምን አይነት ኢፌክት አገት ከፈለጋችሁ በቀላሉ ላሳያችሁ። አሁን እያያችሁ ያላችሁ ስሙዚ ሆነ ከፈለጋችሁ በቀላሉ ላሳያችሁ። አሁን እያያችሁ ያላችሁት ሙሉ ቪዲዮ በስል ፓርት 3 አይደል? መጀመሪያ እዚህ ጋር ባክግራውንድ ሰራን፣ ከዛ በኋላ እዚህ ጋር ይሄንን ሰራን፣ ሶስተኛ ላይ ደግሞ ይሄንን፣ ለዚህ ደግሞ ሌላ አይዲያ ፈልጉ። በስልክ ሪከርድ ተደርጎ በራሱ በስልኬ ካፕከት ላይ ኤዲት ያደረኩት ነው። እሺ፣ እዚህ ጋር አሁን በስልክ ኤዲት ተደርጎ በራሱ በስልኬ ካፕከት ላይ ኤዲት ያደረኩት ነው አይደል የሚለው ቪዲዮ በስልክ ሪከርድ ተደርጎ የሆነ በስልክ ሪከርድ የሚያደርግ ነገር። ለዚህም ደግሞ ሌላ አሪፍ አማራጭ አለ። እዚህ ጋር እንትን ላይ እንገባና ኦቨርሌ ላይ እንገባና ምን እናረጋለን፣ ስቶክ ፉቴጅ ላይ አሁንም እንሄዳለን። እዚህ ጋር ግሪን ስክሪን ላይ ገብተን ሬክ ብለን እንጽፍ ወይ ደግሞ ሪኮርድ ብለን ሰርች እናርግ። አሁን እኛ የምንፈልገው ኦኬ ሪኮርድ ስንል ልናገኘው ምንችል አይመስለኝም። ሬክ ብለን ሰርች እናርግ። ኦኬ እዚህ ጋር አያችሁ እችን አገኘዋት። ይሄ አሁን ሞባይል ሪከርዲንግ ነው ቪዲዮ ምናምን። ኦኬ ይሄን አድ እናረገዋለን። ይሄንን አድ ካረግን በኋላ ከእንትናችን ጋር ፊት እንዲያደርግ እንደዚህ 90 ዲግሪ ላይ አድርገን እንደዚህ ነገር እናደርገዋለን። ያላችሁት ሙሉ ቪዲዮ በስልክ ሪከርድ ተደርጎ ራሱ በስልኬ ካፕከት ላይ ኤዲት ያደረኩት ነው። ኤዲት ያደረኩት ነው እስከሚለው ድረስ እንቆርጠዋለን። አሁን ይሄንን ኢፌክት ለመጠቀም እንደ ቅድሙ ባክግራውንዱ ላይ እንገባና የታለ ባክግራውንድ፣ ባክግራውንድ ሪሙቭ እናደርጋለን። ክሮማኪ እንደዚህ አንድ ከለር ብቻ ለማጥፋት ከፈለግን ሁሌ ክሮማኪ ነው የምንጠቀመው። አረንጓዴ ይሁን ቀይ ይሁን ቢጫ ይሁን ማንኛውንም ከለር አንድ ከለር ብቻ አይሶሌት ለማድረግ ክሮማኪ እንጠቀማለን። ከዛ ኢንቴንሲቲውን ይሄኛው ብዙ የሚያስቸግር አይደለም፣ 21 40 አድርገው ለክፉም ለደጉም ይሄንንም 40 አድርገው 35 ኦኬ። ከዛ እዚህ ጋር ይሄ ይመጣል። ሙሉ ቪዲዮ በስልክ ሪከርድ ተደርጎ ራሱ በስልኬ ካፕከት ላይ ኤዲት ያደረኩት ነው። እሺ እዚህ ድረስ እናርገውና በስልክ ሪከርድ ተደርጎ ካለበት ጀምሮ ይሄኛው ስክሪናችን አውት እንዲሆን እናደርገዋለን። ምክንያቱም ለምንፈልገው ነገር ኦልሬዲ ተጠቅመንበታል ማለት ነው። ስለዚህ እዚህ መሀል ላይ በስልክ ሪከርድ ተደርጎ የሚለው ላይ ምን አደርጋለሁ? ኪፍሬም አደርግና ከዛ ትንሽዬ ሄድ አድርጌ ዙም አውት አድርጌ
እንደዚህ ዙም አውት ነገር አርጊው ከፍሬም እንዲወጣ አረጋዋለሁ ስሙዝ የሆነ ትራንዚሽን እንዲኖረው እቺን ግራፋን በመንካት ኢዚ ኢን በራሱ ነካለሁ እንዴ ኦስኪ ቪዲዮ በስልክ ሪከርድ ተደርጎ በራሱ በስልኬ አሁን እዚህ ጋር ከትላይ ኤዲት ያረኩት ከትላይ ኤዲት ያረኩት ነው የሚለውን በሌላ ስታይል በራሱ በስልኬ ካፕከት ላይ ኤዲት ያረኩት ነው እያንዳንዱን ስቴፕ የሚያሳይ ቪዲዮ አዘጋጅቻለሁ ታዲያ ምን እናደርጋለን ባክግራውንድ ሌላ ባክግራውንድ ኦቨርሌይ እናምጣ ባክግራውንድ ኦቨርሌይ ስለታለ የቀደሙን መጠቀም እንችላለን ስለታለ የቀደሙ ፎቶ ላይ ይሄንን ያው ቴሌግራም ላይ አስቀምጥላችኋለሁ ኦኬ ታረጋዋለሁ ይሄ እንዲጀምርልኝ የምፈልገው እዚህ አካባቢ ነው ምን አረጋለሁ ይሄ እንትን እንዲላርገው እንደቀደሙ አኒሜት ለማድረግ ማስክ ላይ ገብተን ሆሪዞንታል የሚለውን አርጌ ይሄንን ሆሪዞንታል እንዲሆን አርጌ እንደዚህ ገለብጠዋለሁ እንግዲህ አስቡት የሁሉ ታሪክ እየሰራን ያለ ነው በስልካችን ነው ስለዚህ ትንሽ ጊዜ ይፈጃል ምናምን ግን ከዛ ውጪ ብዙ የሚያስቸግር ነገር አይደለም ይሄንን ትንሽ እንደዚህ አይነት ነገር እናረጋዋለን ትንሽ እንዲህ አይነት ነገር እናርገውና ቦታውን ካስተካከልን በኋላ መተን አኒሜት እናረጋለን በራሱ ከሚለው ጋር እንጀምርና ከዚህ ጋር ጀምሮ አኒሜት እንዲያደርግ እናረጋዋለን እንታለ እንትናችን ማስካችን አሁን እዚህ ጋር 0 እናረጋዋለን ከታች እንደዚህ ነገር እናረጋውና ከዚህ ጋር እንዲጀምር እናረጋዋለን ፕላስ ራሱ በስልክ ራሱ በስልኬ ብሎ እንደጨረሰ እንዲወጣ እናደርገዋለን ማለት ነው። እዚህ ነገር እዚህ ድረስ እንዲደርስ እንዲደርስ እናረጋዋለን ይሄንን ምን እናረጋዋለን እሱ በስልኬ ካብዋለን እዚሁ ላይ በተጨማሪ ምን እናረጋለን እዚሁ ከላይ ስትሬት ላይ በሱ ትክክል ያለውን እንትናችንን ዋና ቪዲዮአችንንም እሱንም ከአኒሜሽኑ ጋር አብረን አኒሜት እንዲያረግ እናረጋዋለን እሱ በስልኬ እዚህ ጋር ነው የሚጀምረው እዚህ ጋር ፕላስ አረግና ካብከት ላይ ከታች ጥቁር ስለሆነ ትንሽ ይሄንንም ወደ ላይ እንዲህ ነገር እንዲሆን አረጋዋለሁ ማለት ነው። ካፕከት ላይ አረጋዋለሁ ስክሪኔው በራሱ በስልኬ ካፕከት ላይ ኤዲት ያረጋ እንዴ ነው አሪፍ ነው አይደል? ስለዚህ አሁን ምንድነው የምናረጋው? በራሱ በስልኬ ካፕከት ላይ ስልኬ ካፕከት ላይ ሲል ካፕከት እናመጣለን። ካፕከት ስልኬ አድ ኦቨርሌይ እናረጋለን የካፕከት ሎጎ እዚህ ጋር አለ ካፕከት ሎጎ አስገባለሁ ትንሽ እንዲ ነገር አሳነሳትና የሆነ አሪፍ ሉክ እንዲኖረው ምናምን እዚሁ የካፕከት ሎጎ ላይ ሄድና ምን አረጋለሁ ማስክ ከዛ በኋላ ሬክታንግል ከዛ በእንደዚህ አይነት መልኩ ትንሽ እንተናረውና እናረጋለን ኦኬ ይለዋለሁ
ሽን አዘጋጃለሁ። አሁን ምን አረጋለሁ? ካፕከትንም አኒሜት እንዲሆን አረጋለሁ። ስልኬ ካፕ ካፕከት ላይ ኤዲት ያደርጋል። ፕላስ በተንን ነክተን ኪፍሬም አሰርን ማለት ነው። ኖ ኪፍሬሙን ላጥፈው። መጀመሪያ ከስክሪን ውጪ መሆን አለበት እንዲገባ። አሁን ፕላስ አረግ፣ ኪፍሬም ታስሯል። ካፕከት ላይ ካፕከት ሲል ይሄ እንዲወጣ አረገዋለሁ። አሁን ካፕከት እዚህ ጋር እንደዚህ እንዲወጣ አረገዋለሁ። ግራፋን ነክቼ ካፕከት ስሙዝ የሆነ እንትን እንዲኖር አረጋለሁ። እሺ ቪዲዮ ከዚህ ጀምሮ ቪዲዮ በስልክ ሪከርድ ተደርጎ በራሱ በስልኬ ካፕከት ላይ ኤዲት ያደረኩት ነው ኤዲት ያደረኩት ነው ኤዲት ያደረኩት ነው ብሎ ከጨረሰ በኋላ ካፕከቱንም እዚች ጋር እንዲቀንሰን እናጠፋ። በስልኬ ካፕከት ላይ ኤዲት ያደረኩት ነው። አሁን ሌላ ነገር ልጨምርላችሁ። አሁን እዚህ ጋር በስልኬ ካፕከት ላይ ኤዲት ያ አሁን እዚህ ጋር የምናደርጋለን ሞር የሆነ አሪፍ ሉክ እንዲኖረው ላይ ኤዲት ያደረኩት ካፕከት ላይ ብሏል። ኤዲት ያደረኩት ነው የሚለውን በቴክስት እናስገባለን። እሺ ኤዲት ብለን እንጽፋለን መጀመሪያ። ከዛ በኋላ በአማርኛ ደግሞ ያደረኩት ነው አይደል? ከዛችን ከፈለግን እዚህ ጋር አማርኛ ፎንቶች አሉ። ግን ከለሩ የሆነ ቢጫ ነገር ለምን እናደርገው? እንደዚህ ቢጫ ነገር ይሁን። ኤዲት የምትለዋን ግን ብናወጣትና ለብቻ ብንጽፋት ይህ እንደዚህ ይሁን። ከዛ እዚህ ጋር ሌላ ኤዲት ብለን እንጻፍ። ኤዲት እንደዚህ ነገር እንዲሆን ማለት ነው። ኦኬ ካፕከት ላይ ሲል ኤዲት የምትለው ቀድማ እንድትመጣ እናረጋት እና ኤዲት ያ ይህንንም እዚህ እኩል እናረጋለን። በተቻለ መጠን እያንዳንዱ ነገር ኤክስፕሌን እያረኩ ነው መሰለኝ። ኤዲት ያረኩት ሻሻል ነገር ካለ ኮመንት ላይ እንትን በሉኝ። በጣም በስልክ እንግዲህ ላይ ኤዲት ያረኩት በደንብ ፎሎ ማድረግ ይከብዳል። ስለዚህ ይህን ይመስላል። እስኪ እንየው። በራሱ በስልኬ ካፕከት ላይ ኤዲት ያደረኩት ነው። አሁን እዚህ ጋር ሌላ ትራንዚሽን እንፈጥራለን። እስኪ ከዚህ በኋላ ያለው እንትናችን ምንድን ነው ያደረኩት ነው። እያንዳንዱን ስቴፕ የሚያሳይ ቪዲዮ አዘጋጅቻለሁ። ታዲያ ሙሉ ቪዲዮውን ለማግኘት ፕሮፋይሌ ላይ ያለችውን ሊንክ ከነካችሁ እስከዚህ ድረስ ነው ያለው። አሁን ምንድን ነው ታዲያ ሙሉ ቪዲዮውን ለማግኘት ፕሮፋይሌ ሊንክ ላይ ያለውን ሊንክ ከነካችሁ ምናምን ነው የሚለው። ስለዚህ ለሱ
እንትኔን ምንድነው የቲክቶክን ፕሮፋይል ስክሪንሾት አድርጌ ከላይ አስገባለሁ። ከዚህ በኋላ ብዙም እንትን ማለት አያስፈልግም። እስከዚህ ድረስ ኦዲየንሳችሁን ካች ካረጋችሁ ከዚህ በኋላ መጨነቅ አያስፈልግም። ምክንያቱም የመጀመሪያዎቹ ከአምስት እስከ አስር ሰከንዶች ናቸው በጣም እንትን ወሳኝ ቦታዎች ማለት ነው። ኦዲየንሳችሁን በዛች ሰዓት የያዛችሁ ማለት ቪዲዮችሁ ቫይራል የመውጣት ቻንሱ በጣም ሰፊ ነው ያረኩት ነው። እያንዳንዱን ስቴፕ የሚያሳይ ቪዲዮ አዘጋጅቻለሁ። ታዲያ ሙሉ ቪዲዮውን ለማግኘት ፕሮፋይል ላይ ያለችው ሊንክ ከነካችሁ እዚህ ጋር ምንም ነገር አናደርግም። ያረኩት ነው። እያንዳንዱን ስቴፕ ስለዚህ ምን ላድርግ? ይሄኛው ሙሉ እንደ መጀመሪያው ባክግራውንድ ያለው ነገር ይሁንና በቴክስት ብቻ እንዲያልቅ እናደርገው። ስለዚህ እዚህ ጋር ኦቨርሌይ የሚለውን እነካና አድ ኦቨርሌይ ይችኛዋል ባክግራውንድ ልጨምራት። ኦኬ ልበለው። ከዛ ይሄ የቀረውን ሙሉን ዱፕሊኬት ላድርገው። ከዛ በኋላ ኦቨርሌይ ኦቨርሌይ ላድርገው እና ዱፕሊኬት ያደረኩትን ቀጥታ እዚህ ጋር እንዲመጣ ላድርገው። ከዛ እዚህ ጋር ሌየር የሚለው ላይ ሁለት እንዲሆን ላድርገው እና ይሄ ሁለተኛው ሌየር ሙሉ ባክግራውንዱን አጥፋዋል አውቶ ሪሙቫል አድርገውና ባክግራውንዱን አጥፋዋለሁ። እንደዚህ አይነት ነገር ይሆናል። ሙሉ ባክግራውንዱን እዚህ ጋር እስከ መጨረሻ አድርገው አረጋለሁ። ይሄን ትንሽ ወደ ታች ነገር እንዲሆን ላድርገው። እዚህ ማስክ ላይ ገብተን ሆሪዞንታል እዚህ ሆሪዞንታል ላይ ገብተን እንደዚህ ነገር እንዲሆን ላድርገው። እያንዳንዱን ስቴፕ የሚያሳይ ከዛ ምን እናደርጋለን መሰላችሁ? ሌላ ኦቨርሌይ እንጨምርና የሆነ ጥቁር ኦቨርሌይ ባክግራውንድ አለኝ እዚህ ጋር፣ እሱን አረግና ይህን ደግሞ ከታች ማድረግ እፈልጋለሁ። ይህንን ከታች ማስክ ማስክ እንደ ቅድሙ እንድንገለብጠዋለን። እንደዚህ ነገር ላድርገው። እንደዚህ ነገር ላድርገው እና ጽሑፍ እንድንጽፍበት ማለት ነው። ሲጻፍ በደንብ እንዲታይ ያረኩትም ጥቁር ቲሸርት ስለሆነ ብዙም እንትን የለውም። ሶ ስለዚህ እዚህ ጋር ምን ማለት እያንዳንዱን ስቴፕ የሚያሳይ ብለን እንጽፋለን።
ستيبل بلونا سكيتشن تجرسات سيجارة مجمرة ياندانو مس ياندانو مستيبل ታችን ሁሉ ነገር የተመሳሳይ እንዲሆን ራሱን ዲፕሊኬት ያደርገን ራሱን ኤዲት ብናደርግ ነው ይሻላል። ይሄን ዲፕሊኬት አደርጋለሁ እዚሁ ነው ስቴፕ የሚያ ከመጀመሪያው ወደፊት እዚህ ጋር ነው የሚመጣው። ይሄንን ኤዲት አደርጋለሁ የሚያሳይ ነው የሚለው ሳይላሉ ትንሽ ወረድ ነገር አረጋትና ያረኩት ነው ያንዳንዱን ስቴፕ የሚያሳይ ቪዲዮ ሳይ ቪዲዮ አዘጋጅቻለሁ። ከፈለግ እንደነዚሁ ራሱ አኒሜት ምናምን እንዲሆኑ ማድረግ እንችላለን። ቪዲዮ አዘጋጅቻለሁ እንደዚህ አይነት ነገር ቪዲዮ ማድረግ እችላለሁ። ይሄኛውንም ከፈለኩ ሌላ አኒሜሽን ያንዳንዱን ስቴፕ ኤዲት ያደረኩት ነው ያንዳንዱን ስቴፕ የሚያሳይ ቪዲዮ አዘጋጅቻለሁ። ታዲያ ሙሉ ቪዲዮውን ለማግኘት ያረኩት ነው ያንዳንዱን ስቴፕ የሚያሳይ ቪዲዮ አዘጋጅቻለሁ። ታዲያ ሙሉ ቪዲዮውን ለማግኘት እሺ ታዲያ ሙሉ ቪዲዮውን ለማግኘት ምን ይቀርናል? አንድ ቴክስት እሷን እናስገባለን። ይሄንን ራሱን ዲፕሊኬት እናደርገውና ሁሉንም መጻፍ አይጠበቅብንም። ታዲያ የሚለውን ትቼ ሙሉ ቪዲዮውን ለማግኘት ልበለው። ታዲያ ሙሉ ቪዲዮውን ለማግኘት ቪዲዮ አዘጋጅቻለሁ። ታዲያ ሙሉ ቪዲዮውን ለማግኘት ታዲያ ሙሉ ቪዲዮውን ለማግኘት ፕሮፋይሌ ላይ ያለችው ሊንክ እሺ፣ የመጨረሻ ስቴፕ የሚሆነው እንግዲህ እዚች ጋር ፕሮፋይላችሁን የሚለው ላይ ሌላ እንግዲህ ኦቨርሌ ያደርጋለሁ። ታዲያ ሙሉ ቪዲዮውን ለማግኘት ፕሮፋይል ላይ ያለችው
ፒክቸሯን ስክሪንሾት ያረኳታለች እዚህ ጋር እሷን አድ አረጋትና ወጪን እዚህ ከታች ላውርዳት ኦቨርሌይ ላይ ላውርዳትና ኦ ኦኬ በጣም ብዙ ስለሆነ ስልክ ላይ ትንሽ መስራት የሚከብደው ይሄ ነው። ኦቨርሌዎች ብዙ ኦቨርሌ መጠቀም አይቻልም። እና ይሄ እንግዲህ እንደምታዩት እዚህ ጋር በጣም ከጀርባ ልትደበቅብኝ ነው። እስኪ እንዴት እንደምናረጋት እናያለን። እዚህ ሌየር ላይ ገብቼ ሁለት ላርጋት አይ ቲንክ እስኪ እስኪን እንደዚህ አድርገን አኒሜት እናርጋትና እናያለን። ማስክ ልስራላት። ስለዚህ ከላይ ያለውን ፕሮፋይል በደንብ መቁረጥ ሳይኖርብኝ አይቀርም። እሺ እንደዚህ ነገር ላሳንሰው እንግዲህ እንደዚህ ላሳንሳትና ከዚህ ጋር እንደዚህ ስላይድ አድርጎ እንዲገባ ነው የምናደርገው። እሺ ከዚህ ጋር እንደዚህ ሆነና ሙሉ ቪዲዮ ለማግኘት ይላል። ከዛ እዚህ ጋር አኒሜት እናደርገው ዝም ብሎ ስላይዲን እንዲያደርግ ኢን የሚለውን ፈልገን እዚህ ጋር ስላይድ ሌፍት ማግኘት እንካለን። እስኪ ታዲያ ሙሉ ቪዲዮውን ለማግኘት ፕሮፋይል ላይ ማግኘት እናሳንሳትና እዚህ ጋር እንዲሆን እናደርገዋለን። አሁንም ትንሽ አላስደሰተኝም። እዚህ ጋር ያለው እንትን አላስደሰተኝም። እስኪ ሙሉ ቪዲዮውን ለማግኘት ፕሮፋይል ላይ ያለ ከጭንቅላቴ ላይ ባይሆን እኔ ከላይ ብሆን ደስ ይለኝ ነበር። ሌትስ ሲ እስኪ እዚሁ ላይ እስኪ እንደዚህ አይነት ነገር ይሆን ቻሉ። ታዲያ ሙሉ ቪዲዮውን ለማግኘት ፕሮፋይል ላይ ያለችው ሊንክ ከነካችሁ እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት። እሺ እስኪ ከመጀመሪያ ጀምሮ እንየው፣ ከዛ አንዳንድ ማጣፈጫዎች እያስገባን እንሄዳለን። እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ በቀላሉ ላሳይ። እሺ አሁን ምንድነው እዚህ ጋር የምናደርገው መሰላችሁ? ይሄንንም ከፈለጋችሁ እንትኔ ላይ ማግኘት ትችላላችሁ። ቴሌግራም ቻናሌ ላይ ምን እናደርጋለን? ፊልም በርድ ኢፌክት እናስገባለን። እሷ ኢፌክት የት ነው ያደረኳት? ይሄንን ኢፌክት
እናስገባለን هنا فيلم برن مارت እንደዚህ ነገር እንዴ እቺ ነገር እዚህ ድረስ ነው ፈልገውኛ እዚህ መሃል ላይ ምናምን እንደዚህ አይነት ነገር ኢፌክት እንዲኖር ነው ይሄንን ብሌንድ ላይ ገብተን ፊልተር ወይም ደግሞ ስክሪን ሞድ ላይ እናረጋዋለን 75 ዳርገው ይሄንን ከዛ ቮሊዩሙ ትንሽ ስለሚጮ ሰላሳ አረጋዋለሁ ሌትስ ሲ ምን አይነት ኢፌክት እንደምናገኝ እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ በቀላሉ ላሳያችሁ አሁን እያያችሁ ያላችሁት ሙሉ ቪዲዮ በስልክ ሪከርድ ተደርጎ አሁን እዚህ ጋር የሆነ ሳውንድ ኢፌክት ለምን አናረጋ ሳውንድ ኢፌክት የሆነ ቃ ነገር የሚል ነገር እስኪ ውሽ ላይ ብንገባ አንዳንድ ሳውንድ ኢፌክቶች አለ እስኪ እቺ አሪፍ ነገር ነች ልጠቀማት ዝም ብላ ቀየር ሲያደርገው ሙሉ ቪዲዮ በስልክ ሙሉ ያላችሁት ሙሉ ቪዲዮ በስልክ ሪከርድ ስለዚህ ዝም ብዬ ቮሊዩሙን ቀንሰዋለሁ ቪዲዮ በስልክ ሪከርድ ሙሉ ቪዲዮ በስልክ ሪከርድ ተደርጎ በራሱ በስልኬ ካፕከት ላይ ኤዲት ያደረኩት ነው። እያንዳንዱን ስቴፕ የሚያሳይ ቪዲዮ አዘጋጅ ላይ ኤዲት ያደረኩት ነው። እያንዳንዱን ስቴፕ እሺ፣ እዚህ ጋር ትንሽ ድምፁ ከፍ አለ። ምንድን ነው የተሳሳት ነው ነገር? እዚህ ኦቨርሌ ላይ ዱፕሊኬት ያደረግናቸውን ነገሮች በጣም መጠንቀቅ አለብን። ድምፃቸው ደብል እንዳይሆንብን አንዳቸውን ማጥፋት አለብን። ስልኬ ካፕከት ላይ ኤዲት ያደረኩት ነው። እያንዳንዱን ስቴፕ የሚያሳይ ቪዲዮ አዘጋጅቻለሁ። ታዲያ ሙሉ ቪዲዮን ለማግኘት ፕሮፋይሌ ላይ ያለችውን ሊንክ ከነካችሁ እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ በቀላሉ ላሳያችሁ። አሁን እያያችሁ ያላችሁት ሙሉ ቪዲዮ በስልክ ሪከርድ ተደርጎ በራሱ በስልኬ ካፕከት ላይ ኤዲት ያደረኩት ነው። እያንዳንዱን ስቴፕ የሚያሳይ ቪዲዮ አዘጋጅቻለሁ። ታዲያ ሙሉ ቪዲዮን ለማግኘት ፕሮፋይሌ ላይ ያለችውን ሊንክ ከነካችሁ እሺ። የመጨረሻ ስቴፕ የሚሆነው ምንድን ነው የምናደርገው? ቀጥታ እንግዲህ ሁሉንም ከለሩን ለማስተካከል ያህል እዚህ እንትኗ ላይ ሄድና አጀስትመንት ላይ ሄድና አጀስት ከለር የሚለውን አውቶ አደርገዋለሁ። የኔ እንግዲህ ፕሮ ቨርዥን ስለሆነ አውቶ እንደዚህ ነገር 30 30 በቂ ነው። ሻርፕነሱን ትንሽ ልጨምረው 30 ነገር ሌላው እንዳለ ይሆናል። ከዛ ይሄ አጀስትመንቱ እንግዲህ ሁሉም ላይ አፕላይ እንዲያደርግ ሙሉውን አደርገዋለሁ ማለት ነው። ቪዲዮ እስኪያልቅ ድረስ እስኪኔው አሁን አንድ ላይ ሙሉ ስክሪን ላድርገው። እንደዚህ አይነት ቪዲዮ በስልካችሁ ብቻ ማዘጋጀት ከፈለጋችሁ በቀላሉ ላሳያችሁ። አሁን እያያችሁ ያላችሁት ሙሉ ቪዲዮ በስልክ ሪከርድ ተደርጎ በራሱ በስልኬ ካፕከት ላይ ኤዲት ያደረኩት ነው። እያንዳንዱን ስቴፕ የሚያሳይ ቪዲዮ አዘጋጅቻለሁ። ታዲያ ሙሉ ቪዲዮን ለማግኘት ፕሮፋይሌ ላይ ያለችውን ሊንክ ከነካችሁ የስ እንግዲህ ብዙ ቴክኒኮችን ተምራችኋል ብዬ አስባለሁ። በጣም ብዙ ነገሮችን ነው የዳሰስ ነው። ቴክስት አይተናል፣ ኢፌክቶችን አይተናል። እናም እነዚህን ቴክኒኮችን በመጠቀም የተለያዩ ቪዲዮዎችን ክሬት አድርጋችሁ ፖስት የምታደርጉ ከሆነ ሜንሽን አድርጉኝ። በጣም በደስታ አስተያየት ለመስጠት ዝግጁ ነኝ። በሚቀጥለው ቪዲዮ እንገናኛለን። እንዲሁም እንደዚህ አይነት ቪዲዮ እንድሰራላችሁ ከፈለጋችሁ ኮመንታችሁን ከታች ድሮፕ አድርጉልኝ። ይመቻችሁ።